የብልጽግና ፓርቲ ውህደት አስፈላጊነት፣ የፓርቲው ፕሮግራምና መተዳደሪያ ደንብ እንዲሁም መሰል ጉዳዮች ላይ ያተኮረ ውይይት በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽህፈት ቤት አዘጋጅነት የክልል የዞንና የወረዳ አመራሮች በአዳማ እያካሄዱ ነው። የብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽህፈት ቤት የገጠር ፖለቲካና አደረጃጀት ዘርፍ ኃላፊው አቶ አበራ ወርቁ እንደሚሉት ከሆነም ውይይቱ ትልቅ ፋይዳ አለው። አሁን እየታሰበ ያለው ትክክለኛ የፌደራል ስርዓትን ፌደራሊዝም ይሁን የሆነ የፌደራሊዝምን ለመገንባት ስለሆነ አመራሩ ከነዚህ አይነት አንዳንድ ግንዛቤ እጦት የሚነሱ ነገሮችን ግንዛቤ ለመፍጠርና አመራሩ ይሄን በደንብ አውቆ ራሱ ተረድቶ ታች ያለውን አመራርና ህብረተሰቡን በደንብ አስጨብጦ ትክክለኛ አቋምና ትክክለኛ አቅጣጫ ይዞ እንዲሄድ ነው ፋይዳው። እንደ አቶ አበራ ገለጻም በፓርቲው ውህደቱ አስፈላጊነት ዙሪያ የሚነሱ ስጋቶችና የተለያዩ ጥያቄዎችን የሚፈታ ውይይት መሆኑን ይናገራሉ። አመራሩ ጥያቄ ሊያነሳ ይችላል፣ ከብዥታ አንጻር ማለት ነው። አንዳንዶቹ ከግንዛቤም ጉድለት፣ ሁለተኛ ደግሞ ካለው ተጨባጭ ሁኔታ ምናልባት ከስጋት ሊሆን ይችላል ማለት ከግንዛቤ ጥረት ማለት ነው። እነዚህ ጥያቄዎችን ስለሚያነሳ ይሄ ውይይት ይሄንን ክፍተቶችና ስጋቶችን በደንብ ክሊር ያደርጋል፣ በደንብ ግንዛቤ ይፈጥርላቸዋል የሚል እምነት ነው ያለው። በውይይቱ ተሳታፊ የሆኑ አመራሮች በበኩላቸው ኢህአዴግ ከግንባርነት ወደ አንድ ውህደት ፓርቲ መሻገሩም ተገቢ ስለመሆኑ ገልጸዋል። ውህደቱ ለኢትዮጵያ ህዝቦች ጠቃሚ ነው። ከኢትዮጵያ ህዝቦችም ለእኛም እንደ ኦሮሞ ህዝብ ትልቅ ጠቀሜታ አለው፣ ለህዝቡ ጠቀሜታ ትልቅ ፋይዳ አለው ውህደቱ የሚል እምነት አለ። እውነተኛ ፌዴራሊዝም መመስረት በህገ መንግስቱ ላይ የተጻፉትን የህዝቦች መብት በአግባቡ ማስተናገድ የሚያስችል ህዝባዊ ሀገራዊ ፓርቲ ልመሰረት ግድ ስለሆነ ነው ብዬ ነው የወሰድኩት። የብልጽግና ፓርቲ ውህደት አስፈላጊነትና የፓርቲውን ፕሮግራም ላይ ሰፊ ውይይት መደረጉም ጥቅሙ የጎላ መሆኑን ያነሱት የውይይቱ ተሳታፊ አመራሮች ስራቸውን በአግባቡ እንዲወጡ ይረዳናል ብለዋል። ትክክለኛ ውህደቱን ጠቀሜታው ምንድን ነው ለማህበረሰቡ የሚለውን ነገም ወርጄ ማህበረሰቡ ማገልገል እንድንችል እውነተኛውን የውህደቱን ጥቅም እውነተኛውን የፌዴራሊዝም ስርዓትን ማህበረሰቡ አውቆ ጥቅሙንና ጉዳቱን ለይቶ ከምን ጎን መሰለፍ እንዳለበት ማስተማር እንዳለብኝ፣ የተሳሳተውን ከመንገድ መመለስ እንዳለብኝ ብዙ ነገር ይጠቅመኛል። ቡራቡሬ የሆነ አስተሳሰብ ውስጥ ያለውን ሰው ሼፕ አርገተን ወደ አንድ መስመር አስገብተን እቺን ነገር ወደ ተሻለ ወደ ብልጽግና ወደሚያስኬዳትና ከአደጉት ሀገራት ተርታ በዚች 10 ዓመት ውስጥ ማድረስ እንችላለን የሚል ነገር ይዘን እንድንሄድ ነው እና ህብረተሰቡን እንድናሳውቅ እንድናስተምር ነው። የብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽህፈት ቤት ያዘጋጀው ይህ ውይይት ከአመራሮች ባለፈ ወጣቶች፣ ባለሀብቶች፣ ምሁራን እንዲሁም ህብረተሰቡን በቀጣይ አሳታፊ እንደሚያደርግም ተገልጿል።